እንዴት ናችሁ ተከታታዮቼ? ዛሬ ስዊንግ ኦቨርቪው አሳያችኋለሁ። እንዴት የሰራው ትንሽ ሲስተም አለች፣ ሎጊን ሲስተም። እሷን እናያለን። በተከታታይ በሚመጡት ቱቶሪያሎች እያንዳንዷን እንዴት እንደሰራዋት እናያለን ማለት ነው። አሁን የሰራው ሲስተም እቺ ነች። ሎጊን ሲስተም ትላለች። ዩዘር ኔም ኤንድ ፓስወርድ አስገባ ይለኛል። እዚህን ሳላስገባ ሎጊን ብለው ኤረር ሜሴጅ ያሳየኛል። ዩዘር ኔም ኦር ፓስወርድ ካን ኖት ቢ ኢምፒቲ። ስለዚህ ግዴታ ዩዘር ኔም ማስገባት አለብኝ ማለት ነው። ሽሜ ሎጊን። አሁንም ዩዘር ኔም ኦር ፓስወርድ ካን ቢ ኢምፒቲ፣ ምክንያቱም እኛው ኢምፒቲ ነው። ኢፍ ቫሊዴሽን ነው። ሽሜ ፓስወርዱን አስገባለታለሁ። ሎጊን ስለው ወደ ሲስተሙ ያስገባኛል ማለት ነው። ዌልካም ሽሜ። እቺ ሽሜ የምትለው እዛ ዩዘር ኔም ያስገባዋት ነው። ሎግ አውት በሌላ ዩዘር ብገባ ዩዘር 1 እነዚህ አሁን እያስገባዋቸው አለሁት። ከአሁን በፊት ጄዲቢሲ ቱቶሪያል ላይ ጄዲቢሲ ዩዘርስ የሚለው ቴብል ላይ ያስገባዋቸው ቫልዩዎች ናቸው። ዩዘር 1 ሎጊን አስገባይ ማለት ነው። ቻት ዌልካም ዩዘር 1 ታችዋን እቺ ዩዘር 1 የምትለዋ ቴክስት ትቀያየራለች እንደ ዩዘሩ ማለት ነው። ከዳታቤዝ ነው የሚያመጣት። ሎግ አውት ኤረር ደግሞ ብፈጠር ለምሳሌ ሽሜ ፓስወርዱ ላሳስተ ሽሜ ፓስወርዱ የሆነ ፓስወርድ አስገብቼ ሎጊን ስለ ኢንኮሬክት ክሬዴንሻልስ ይለኛል ማለት ነው። የተሳሳተ ዩዘር ኔም እና ፓስወርድ አስገብቻለሁ ማለት ነው። ኦኬ እንግዲህ እስካሁን ያየኋቸው ዳታቤዙ ላይ ቼክ ማድረግ ይችላል። ጄዲቢሲ ቴብል ጄዲቢሲ ዳታቤዝ ዩዘርስ ቴብል ላይ ያሉ ናቸው። ሽሜ አበበ አስቴር ዩዘር 1 ዩዘር 2 ዩዘር 3 እነዚህ ባለፈው ጄዲቢሲ ስንማር ያስገባዋቸው ናቸው። ከሱ ጋር ነው ሲስተም አሁን የሚወስደው ቴብሎች የቴብል ቫልዩ እዚህ ጋር ያሉትን ቴብል ቫልዩዎች ነው እና ዩዘር እና ፓስወርድ ምናምን የሚወስደው ማለት ነው። ለምሳሌ እዚህ የሌለ ሌላ ባስገባ ኦር አበበን አስገብቼ አበበ ፓስወርድ አብ123 ሎጊን ዌልካም አበበ ሎግ አውት። አዲስ አካውንት ደግሞ ክሬት አድርግና እዚህ ጋር ሌላ ዩዘር ሲጨመር ታያላችሁ። ክሬት አካውንት እሺ ዩዘር ኔም አስገባ ይለኛል። ለምሳሌ አንድ ነገር ላሳያችሁ። እዚህ ጋር ሽሜ ድጋሚ ሌላ ማለት ነው ፓስወርድ ደስ ያለኝ ፓስወርድ ልስጠው ኤንድ ሰብሚት ብለህ ኮንፊርም አድርግ ይለኛል። አስገባ ይለኛል። አስገባው። አሁን ሌላ ፓስወርድ ዲጂት ናቸው ሁለቱ ፓስወርድ እና የኮንፊርም ሙሉ ሁለቱ ተመሳሳይ መሆን አለበት። ስለዚህ አሁን እኩል አደረኩለት። ሰብሚት ስለው ዩዘር ኔም ኤግዚስት ኢን ዴታቤዝ ሽሜ የሚለው ዩዘር ኔም ዳታቤዙ ላይ ኤግዚስት አድርጓል። ስለዚህ አዘር ዩዘር ኔም አስገባ ይለኛል። ሽሜ 2 ብለው አሁን ሬጂስተር ያደርጋል። ዴታ ኢንሰርት ሰክሰስፉሊ ታን እዚህ ጋር ሎጊን እንዳደርግ ነው የሚመጣልኝ። ሎጊን ዌልካም ሽሜቱ። እዚህ ጋር ሪፍሬሽ ባደርገው ሽሜቱ የሚባለው ዩዘር ተጨምሯል። ሽሜቱ ፓስወርድ ኤስጂኤፍ እንደዚህ ይሰራል ሲስተም ማለት ነው። ሎግ አውት ሎጊን። አሁንም ኢምፒቲ ማድረግ ይቻላል። ክሬት እናደርግ እንደዛ ዩዘር ኔም ማስገባ ይለኛል። እነዚህ በቀይ የሚያመጣቸው ቫሊዴሽን ነው። ሰብሚት። አሁንም ፕሌስ ኢንተር ፓስወርድ። ይሄኛውን ኢምፒቲ ማድረግ አልችልም። ዚስ ኢዝ ቫሊዴሽን ማለት ነው። ይቺ ሲስተም አሁን እያንዳንዷን ነገር እናያለን ማለት ነው። እዚህ ጋር ጄዲቢሲ ተጠቅሜያለሁ። ለምንድን ነው? ምክንያቱም ይህ ሲስተም ከዳታቤዝ ጋር ኮሙኒኬት ማድረግ አለበት። ለዛ ጄዲቢሲ ይጠቀማለሁ። ሁለተኛ ይሄ አሁን ዋናው የምንማረው ቱቶሪያል ስዊንግ ነው። ስዊንግ ማለት ምንድነው ጥቅሙ? ግራፊካል ዩዘር ኢንተርፌስ ለመስራት ነው። አሁን የምሰራው ነገር ምንድነው? ያያችሁት ነው። አይዲኢ አያስፈልገኝም። እስከዛሬ ሳሳያችሁ የነበረው አይዲኢው ላይ ኔትቢንስ ላይ ሆኜ ነው። አሁን ግን ኖርማሊ እንደማንኛውም አፕሊኬሽን ራን አድርጌ ነው እየሰራው ያለው። ይሄኛው ግራፊካል ዩዘር ኢንተርፌስ ለመስራት ምን ያስፈልገኛል? ስዊንግ የሚባለው ጃቫ ኤፒአይ ነው። ስታንዳርድ ኤዲሽን ውስጥ ያለ ነው። እሱን በደንብ እናያለን ማለት ነው። የምታዩት እያንዳንዱ ነገር የተለያዩ ኮምፖነንቶች ናቸው። ላይ ያለው ይሄ ክሎዝ በተን ያለው ሚኒማይዝ ማክሲማይዝ ያለው ይሄ ጀፍሬም ይባላል። ጀፍሬሙ ላይ ይሄኛው ደግሞ
በዚህ በግሬ ከለር የምታዩት ፓኔል ነው፣ ጄ ፓኔል ይባላል። እሱም ስዊንግ ውስጥ የሚገኝ ነው። ሁለተኛ እዚህ ጋር ሎጊን ሲስተም የሚለው ዩዘር ፓስወርድ የሚሉት ቴክስቶች ጄ ሌብል ይባላሉ። ይሄኛው የምታዩት ነው የምጽፍበት ጄ ቴክስት ፊልድ። ይሄኛው ፓስወርድ ነው፣ ፓስወርድ ፊልድ ነው፣ ጄ ፓስወርድ ፊልድ። ጄ በተን፣ ይሄኛው ጄ በተን ይባላል። ይሄኛው ጄ በተን ነው። ይህ ሁሉ የምታዩት ኮምፖነንቶች እንግዲህ ስዊንግ ውስጥ ያሉ ናቸው። ጃቫ ኤክስ ዶት ስዊንግ የሚባል ፓኬጅ ውስጥ ያሉ ክላሶች ናቸው። እያንዳንዱ ጄ ሌብል፣ ጄ ፍሬም፣ ጄ ፓኔል፣ ጄ በተን፣ ጄ ፓስወርድ ፊልድ፣ ጄ ቴክስት ፊልድ ሁሉም ክላሶች ናቸው። እያንዳንዱ ክላሶች ደግሞ ሜቶዶች አሏቸው። እነሱን እናያለን። ሜቶዶቹ ማወቅ አለብን። ፕላስ ውስጥ ላይ የምንጽፈውን ኮድ በደንብ ማወቅ አለብን ማለት ነው። እሱን ነገር እናያለን። ለዛሬ እንደ ኦቨርቪው ይመስላል። እያንዳንዱ ኮምፖነንት እየሰራን በኔክስት ቪዲዮዎች እናያለን። ቴንኪዩ። ተከታተሉ። እያንዳንዱ ቪዲዮ በደንብ ተከታተሉ። ሶርስ ኮዶቹንም www.advancedjava.pz.com የሚባለው ዌብሳይት አለ ስር ላይ፣ እሱ ጋር ገብታችሁ ሶርስ ኮድ ማግኘት ትችላላችሁ ማለት ነው። ቴንኪዩ።